ታሪክ ለአንድ ሀገር ማህበረሰብ የትላንት ነጸብራቅ ራቅ የዛሬ ድልድይ እንዲሁም የነገ መስታወት እንደሆነ የዘርፉ ባለሙያዎች ይናገራሉ በዚህ ሂደት ውስጥ ታዲያ ታሪክ ለሀገር ግንባታ ትልቅ ሚናን ይጫወታል በዛው ልክ ለጥፋት መዋልም ይችላል ታሪክ ሀገርን የመስራትም የማፍረስም አቅም አለው ይህ የሚወሰኑ ደግሞ የታሪኩ መነገር ምክንያትና ግብን በማጤን ነው ታሪክ በራሱ ብቻውን አንዳንዴ ማኔጅ ካልተደረገ ለመጥፎ ነገርም ሊውል ይችላል ለበጎ ነገርም ሊውል ይችላል እንደውም ብዙ ጊዜ እንደ እሳት ማርገን የምናይበት አጋጣሚ ሁሉ አለ እሳት ማኔጅ ከተደረገ በጣም ፈርጀ ብዙ ነገሮችን እንደሚያከናውን ብዙ አላማ እንደሚውል ታሪክም በተለይ ስንተረጉመው ወይም ስንጽፈው ስንተርከው ለማለት ነው ለሱ ትርጉም ስንሰጥ ግን ሊሆነን በሚችል መልኩ አሁን የጋራ ታሪክ ለተባለው ለጋራ አላማ ልንጠቀምበት እንችላለን ታሪክ ለግጭት ምክንያት አይሆንም ለግጭት ምክንያት የሚሆነው የታሪክ አጻጻፍና የታሪክ አነጋገር እንዴት ነው ነግረው አንድ ለምንድ ነው የምንነግረው ሁለት ለማን ነው የምንነግረው ሶስት በምን መንገድ ነው የምንነግረው እነዚህ ናቸው የችግጭቅ መነሻዎች ስለዚህ የታሪክ አነጋገርና የታሪክ አጻጻፍ ወይም ታሪክ ትርጓሜ እንጂ ታሪክ አያጨቃጭቅ ታሪክማ እውነታ ነው የታሪክ አጻጻፋችንን ነው መፈተሽ እና የታሪክ አነጋገራችንን እና የታሪክ አተረጓጎማችንን ነው መፈተሽ ነገን የተሻለ ለማድረግ ና የተዛቡ ትርክቶችን ለማስተካከል ታሪክን ለባለሙያው መተውና ባለሙያውም ትላንት የነበረውን የጋራ ታሪክ በይበልጥ በጠንካራ መሰረት ለማቆም በሚያስችል መንገድ ቅርጽ ማስያዝ እንደሚገባም ይነገራል አንደኛው የታሪክ ጥናትን ለታሪክ ባለሙያዎች መተው ነው ታሪክ ሳይንሳዊ በሆነ መልኩ ይጠናል ሳይንሳዊ በሆነ መልኩ ከተጠና ደግሞ በዛ ሳይንስ ላይ የላሉት ሰዎች መተው ያስፈልጋል በሁለተኛ ደረጃ ኢትዮጵያ ውስጥ እነዚህ ሁሉ ብሔረሰቦች የጋራ ነገር ሳይኖራቸው ይህን ያህል ዘመን በጋራ አይኖሩም ዝም ብለው አይደሉም ሰው ጋብዟቸው የመጡ አደሉም ኮ እዚሁ ሺ አመታትን ያሳለፉ ናቸው እዚሁ በጋራ የኖሩበት የራሳቸው ነገር አላቸው ስለዚህ እሱን አጉልቶ ማውጣት ነው አሁን እኛ የሚጎለን ማህበረሰባችን ለምን በጋራ ኖረ ለምን መከራውን በጋራ አሳለፈ ለምን ቀኝ ገዢዎች ሲመጡበት በጋራ ተሰለፈ ምን የጋራ ነገር ቢኖረው ነው ብለን እሱን በጣም ጥረ ማውጣት ያስፈልጋል ምን አይነት ትውልድ ለመፍጠር እንዴት አይነት ሀገር ለመገንባት ነው ብለን እንስማማ ከዛ ላይ ታሪክ ሳይንሳዊ ጥናቱን ለሳይንሳዊ ባለሙያዎቹን የታሪክ ትምህርታችንን እኛ የምናስተምርበትና ምንሰራበትን ግን በዛ መቃኘት እንችላል በታሪክ ሀገርን ለመገንባትና ትውልድን ለመቅረጽ ካስፈለገ የዘርፉ ባለሙያዎችና የታሪክ ምሁራን ታዲያ ትልቅ ሚና ሊጫወቱ እንደሚገባም ይገለጻል ታሪኩን ከመተረካችን በፊት ልንነጋገርበት ልንስማማበት የሚገቡ ነገሮች ያሉ መስሎ ይሰማኛል ምን ማለት ነው ወዴት ነው የምንሄደው ትውልዱን ወዴት መውሰድ ነው የምንፈልገው ትውልዱ ለምን አላማ እንዲሰለፍ ነው የምንፈልገው የሚለው ነገርም ወሳኝነት አለው ታሪክ በራሱ ግብ አይደለም ታሪክ መማሪያ ነው ለጋራ አላማችን ግብአት ሊሆን ነው የሚገባው ህዝብ ለመኖር ወደፊት ለመጓዝ እንዲሁም ችግሮቹን ለመፍታት የሚያዘጋጀው ትርክትም ሀገርን ለመገንባትና ትውልድን ለማነጽ አቅም በሚፈጥር መልኩ ሊሆን እንደሚገባም ተመላክቷል